ሰላም ጤና ይስጥልኝ የተወደዳችሁ የኢትዮ ቴክ ቲዩ ቻናል ተከታታዮች ኦኬ ለዛሬ የማሳያችሁ አፕሊኬሽን በጣም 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 ተወዱታላችሁ ብዬ ተጠብቃለሁ ይሄንን ይሄ አፕሊኬሽን ኢትዮጵያ የሆነ አፕሊኬሽን ነው አፕሊኬሽኑ እጅ ከፍንጅ የሚል ነው ቢኒ ቴፍት ፕሮቴክተር የሚል አፕሊኬሽን ነው ይሄ አፕሊኬሽን ሞባይላችሁ እንዳይሰረቅ ወይም ከተሰረቀ እጅ ከፍንጅ የምንይዝበት ምርጥ አፕሊኬሽን ነው ስለዚህ አጠቃቀሙን በተመለከተ ምናየው ይሆናል ለምሳሌ ይሄንን በመናይ ጊዜ ልክ አፕሊኬሽኑን ኢንስቶል ካደረግን በኋላ ሴቲንጉን በተመለከተ ከቻርጀር ሲለቀቅ መከታተያው ክፍል እንደምታዩት ይሄ ቢኒ ቴፍት ፕሮቴክተር የሚባለው አፕሊኬሽን ኦልሞስት ወደ 4 የሆኑ ጥቅሞች አሉት እነዚህም የመጀመሪያው ከቻርጀር ሲላቀቅ መከታተያ ክፍል የሚባለው ነው ይሄ እንደምናየው ይሄን ክሊክ ስናደርግ ያው ሴቲንጉን በተመለከተ ክሊክ አድርጋችሁ ኦኬ እንላለን እዚህ ጋር ሴሌክት ፒን ኦር ፓተርን ፎር ፓስወርድ የሚል ይመጣል ከዛ ያንን ኦኬ እንለዋለን ማለት ነው ከዛ ለምሳሌ ወይ በፓተርን ወይም በፒን ፓስወርድ ለመክፈት ከፈለግን ከሁለት አንዱን መርጠና ፓስወርዳችንን እንሰጣዋለን ማለት ነው ለምሳሌ እኔ ፓተርን የሚለውን ብመርጥ ለምሳሌ የኔ ፓተርን ይሄ ነው ብንል ኔክስት እንለዋለን ወይም ኮንቲኒው ከዛ ኮንፊርም ከዛ ሞባይላችን ወይም አፕሊኬሽኑ የአፕሊኬሽኑን ፓስወርድ አዘጋጅተናል ኦሬዲ ተዘጋጅቷል ማለት ነው ከቻርጀር ሲላቀቅ ድምጽ እንዲያሰማችሁ ከፈለጋችሁ አንደኛ የሚለውን አንደኛ የቻርጀር ሴቲንግን ሴት እናረጋለን ማለት ነው ሁለተኛው ስልኩ ካለበት ሲንቀሳቀስ መከታተያ ካስቀመጥንበት ቦታ ሲንቀሳቀስ የምንከታተልበት ሴቲንግ ነው ማለት ነው ስለዚህ አሁን ይሄ ስልክ ሰርቷል እንዲሰራ ተደርጓል ክሊክ በማደርግበት ጊዜ የተወሰነች ሰከንድ ይቆጥርና ከዛ ሰርቷል ወይም እንዲሰራ ተደርጓል በሚል ያስቀምጣዋል ማለት ነው ሌላው ሶስተኛው ስልኩ ከኪስ ሲወጣ መከታተያ ክፍል ይሄ ጥቅሙ ምንድነው ኪሳችን ውስጥ ፓስወርዱን ሰተነዋል ከዛ በኋላ ኦን እናረጋውና ኪሳችን ውስጥ እናስቀምጣለን የሆነ የስጋት ቦታ ላይ በመንሆነበት ጊዜ ማለት ነው ስለዚህ ያንን በኪሳችን ካስቀመጥን በኋላ መንቀሳቀስ እንችላለን የሆነ ሰው ሞባይላችን ከኪሳችን በሚያወጣበት ጊዜ እንትናችን ይሄ እጅ ከፍንጅ የሚለው አፕሊኬሽን መጮህ ይጀምራል ማለት ነው ስለዚህ እነዚያውን አጀስት አደረኳቸው ማለት ሰርቷል እንዲሰራ ተደርጓል ይላል ክሊክ በመናደርግበት ጊዜ ስልኩ ሲሰር ተሰርቆ ሲም ሲለወጥ መከታተያም አለ እዚህ ጋር ሲሙ በሚለወጥ ጊዜ የምንከታተልበት ማለት ነው ይሄ ምንድነው ጥቅሙ ሞባይላችን ከተሰረቀ በኋላ ከነሲሙ ስለሚሰረቅ የሰረቀው ሰው የት ቦታ እንደሚገኝ መልእክት የሚያደርስበት ሴቲንግ ነው ማለት ነው ስለዚህ እዚህ ጋር መልእክቱን ለማድረስ ግን የሆኑ ስልክ ቁጥሮችን መስጠት ይጠበቅብናል ለምሳሌ የሆነ የጓደኛ ወይም የቤተሰብ ስልክ ቁጥር እዚህ ጋር በመጻፍ
ያደጋ ጊዜ ኢሜል አለ፣ ያደጋ ጊዜ ስልክ ቁጥር አለ፣ ኦነር ዲቴል፣ የራሳችሁን ስም ዝጋት አስቀምጣላችሁ፣ ከዛ ሴቭ ታደርጋላችሁ። ሴቲንጉን በዚህ አይነት መልኩ ትጨርሳላችሁ ማለት ነው። ከዛ መስራቱን ሞክር ይላል። ኦኬ፣ መስራቱን ሞክር። ኦኬ፣ ሌላው የሚያሰማን ድምጾች አሉ። ድምጾችን ሴት ለማድረግ ከፈለግን ማለት ልክ ስልኩ ከኪሳችን ሲወጣ ወይም ካለበት ሲንቀሳቀስ የሚያሰማን የድምፅ አይነቶች አሉ። እነሱን ለመምረጥ ሴቲንግ ውስጥ ትገባላችሁ። እንደምታዩት ሴቲንጓ እዚች ጋና ያለችው፣ ክሊክ አድርገን ሴቲንግ ውስጥ በመግባት እነዚህን ነገሮች ሴት እናደርጋለን ማለት ነው። የመጀመሪያው ከመጮሁ በፊት ምን ያህል ሰከንድ ይጠብቅ የሚለውን ከፍተን ሰከንድ እንሰጠዋለን። 5 ሰከንድ ኦር 0 ሰከንድ ይካን፣ የትኛውንም ማለት እንችላለን እንደ ፍላጎታችን። ሌላው የማንቂያ ድምፅ የሚል አለ። የማንቂያ ድምፁን በተመለከተ የጥሩምባ ድምፅ አለ፣ የህፃን ሀና ቢኒያም ድምፅ አለ፣ ሌባ ሌባ የሚል ዊዊ ምናምን የሚል አለ። እነዚህ ድምፆች የፈለጋችሁትን መርጣችሁ ሴት ታደርጋላችሁ ማለት ነው። ከዛ ልክ ከስልካችሁ ከኪሳችሁ ስልኩ በሚወጣበት ጊዜ ይጮሃል ማለት ነው። ይህን ይመስላል። ሌሎችም ሴቲንጎች አሉ። ማን ነው? ሌሎችም ሴቲንጎች አሉ። ሞር የተሻለ መረጃ ለማግኘት ደግሞ ከፈለጋችሁ ጥያቄዎች ከነ ማብራሪያው የሚል አፕሊኬሽኑን ያዘጋጀው ግለሰብ ያስቀመጠው መልእክት አለ። ይህንን ጥያቄዎችን ከነ ማብራሪያው የሚለውን ክሊክ በማድረግ አንብቦ መረዳት ይቻላል ማለት ነው። የተከበራችሁ የዩቲዩብ ቻናሌ ተከታታዮች ለዛሬ ያቀረብኩላችሁ አፕሊኬሽን ይሄን ይመስላል። እርግጠኛ ነኝ ትወዱታላችሁ ብዬ እገምታለሁ። መውደዳችሁን ለመግለጽ ሰብስክራይብ በማድረግ የኖቲፊኬሽን ምልክቷን ክሊክ በማድረግ ላይክ፣ ኮሜንት፣ ሼር በማድረግ መውደዳችሁን እንድትገልጹ አሳስባለሁ። አመሰግናለሁ።